Hey guys, ናናችሁ ወንዴ ናችሁ ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤ መጣሁ። የዛሬ ቪዲዮ ደግሞ የተወደደው የፋሽን ኦቫ ሆል ቪዲዮ ነው የሚሆነው። ዛሬ ማሳያችሁ ልብሶችና እቃዎች በተቻለ መጠን ኒውትራል የሆኑ እንደዛላ ከዚህ ወቅት ጋር የሚሄዱ ነጮች እንደዘነት ቡኒዎች የመሳሰሉ ልብሶች ነው። ስለዚህ ኖርማሊ ከማሳያችኋላ ቅልቅል ከሆነ ቪዲዮ ለየት ያለ ይሆናል ብዬ ተስፋ አደርጋለሁ። በዚህ ወቅት እንደነገርኳችሁ እንደዘነት አልባሳት እንደዚህ ኒውትራል የሆኑ ነገሮች ተወዳጅነት ስላላቸው እኔም ለእናንተ እነሱን ላሳያቸው በያሰብኩኝ መተዱትና የሚጠቅማችሁ ቪዲዮ ሆናል ብዬ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ከዚህ በፊት የሰራሁላችሁንም የፋሽን ኦቫ ቪዲዮዎች ወደ ኋላ እየሄዳችሁ ተመልከቱ። ምክንያቱም እነሱም ላይ ቆንጆ ቆንጆ እቃዎች አሉ። በሚያሳዝን ሁኔታ አንዳንዶቹ ነገሮች ወዲያው ነው ሶልድ አውት የሚያደርጉት። ለምሳሌ ባለፈው ያሳየኋችሁ አንድ ቡትስ ጫማ ነበረ፣ አሁንም አድርጌው አሳያችኋለሁ። እሱ የለም ሶልድ አውት ነው። ስለዚህ ከነዚህ ከማሳያችሁ ነገሮች የምትወዱት የምትፈልጉት ነገር ካለ ቶሎ ብላችሁ ታች ጽፌ ማስቀመጥላችሁን ሊንኮች ተጠቅማችሁ ማግኘት እንዳትረሱ። ዛሬ ማሳያችሁ ነገሮችም እብድ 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 እቃዎች አሉ። ደግሞ ባለፈው ዕለት ፋሽን ኖቫ ላይ ሴል ነበረ በነገራችን ላይ። ስለዚህ እሱንም ሴል ተጠቀሙ አላ እኔ እዩ ስላችሁ ሄዳችሁ ተመልከቱ፣ ምክንያቱም የሚጠቅማችሁ ነገር ስለሆነ ማለት ነው። ለምኑ ዛሬ ብዙ ሳላወራ ቀጥታ ወደ ቪዲዮ ነ መጀመሪያ ያነሳሁትኝና ለመጀመሪያ ያሰብኩትኝ አርጌው ካለሁት ይሄ ቀሚስ ነው። እንደምታዩት የላይ ይመስላል ግን ሙሉ ቀሚስ ነው። እብድ ቀሚስ ነው። ከዚህ ከዲቴሉ ራሱ ማየት ትችላላችሁ። ያው እያንዳንዱ ልብስ እየለካው ደግሞ አሳያችኋለሁ ምን እንደሚመስሉ። ይሄኛውን ቀሚስ ሳይዝ ስሞል ያነሳሁትኝ እነዚህ ፐርፌክት ሆኖ እንደ ጓንት ነው የሆነ፣ በጣም ያምራል። ይሄ ደግሞ 100% የዚህ ወቅት የኦተም እና ፎል ከለር ነው። ስለዚህ ለሱ ፐርፌክት የሆነ እንደዚህ አይነት ቀሚስ በስተ መጀመሪያ ደረጃ አንስቻለሁ። እችን መጨረሻ ላይ ላሳያችሁ ነበረ ግን ከአሁኑ ላሳያችሁ ብዬ አሰብኩኝ። እችንን የመሰለችን ጫማ አንስቻለሁ። የፋሽን ኖቫ ጫማዎች አንደኛ እንደሆኑ ሁል ጊዜ ነግራችኋለሁ። ለዛም ነው ቶሎ ቶሎ ብዙዎቹ ሶልዳውት የሚያደርጉት። እቺ በተለያየ ከለር አለች፣ በጥቁር አለች፣ በነጭ ላሳ ትቅራለች መሰለኝ። እና ይሄ ማቴሪያሏ ይሄን የመሰለ ለስላሳ እንደ ስዌድ ነው የምንለው እንደዚህ አይነት ማቴሪያል ነው እና በጣም ታምራለች። ሂሯ እንደምታዩት ረጅም ነው። ለእኔ ይሄኛውን ሳይዝ ስንት ነው ያነሳሁት መሰላችሁ? 7.5 ነው ያነሳሁት። ቆንጆ ልክ የሆናን የሆነችው በዩኬ የዩናይትድ ስቴትስ በአሜሪካ ሳይዚንግ 7.5 ነው ያነሳሁትኝ። ሳይዜ ነው ኖርማል። ስለዚህ ኖርማል ሳይዛችሁን ብታነሱ ይሆናችኋል። እቺም እንደነገርኳችሁ በዚህ ቀሚስ ራሱ ባረጋት እንዲህ አብረው የተሰሩ አይመስሉም? አብሮ የተሰሩ ይመስላሉ። ባለፈው ዕለት ያሳየኋችሁና ወዲያውኑ ሶልዳውት ሆኖ የነበረው ጫማ ይሄ ነው። ይሄን ጫማ መኖር አለመኖሩን ድጋሚ ቼክ ማድረግ የምትፈልጉ ከሆነ የባለፈው ቪዲዮ ሄዳችሁ ተመልከቱ። ግን እንደዚህ አይነት ውብ ጫማ የለም እና ያለ ነገር ሶልዳውት አልሆነም። ስለዚህ ቆንጆ ቆንጆ ነገሮች ቶሎ ሶልዳውት ይሆናሉ ነው ነጥቤ። ቀጥሎ ማሳያችሁም ቡኒ የሆነ የቀሚስና የእላይ ሴት ነው። ሁለት ሴት ነው። ይህንን የወደድኩበት ምክንያት አንደኛ እንደዚህ አይነት ሴት መሆኑ ነው። ምክንያቱም የፋሽን ኖቫ ሁለት ሶስት ፒስ ነገሮች የመጨረሻው ቆንጆ ናቸው ኳሊቲያቸው። ይሄ ልስላሴው ልነግራችሁ አልችልም። እንደምታዩት ሪብድ ማቴሪያል ነው የተሰራው እና በጣም አሪፍ ነው። ቀሚሱ ደግሞ ረዘም ያለ ቀሚስ ነው፣ አጭር አይደለም። ስለዚህ የመጨረሻው ቆንጆ ሆኖ አርጌዋለሁ። ሁለቱን እንደዚህ ማች አርጌው ይሄኛውንም ሳይዝ ስሞል ላይ ያነሳሁትኝ እንደምታዩት። ስለዚህ ሳይዝ ስሞሉ እኔ ላይ ምን እንደሚመስል እዚህ ቪዲዮ ላይ ታያላችሁ። ቀጥሎ ማሳያችሁ ሁለት ማቺንግ ሴት ደግሞ የሌጊንግስ ማቺንግ ሴት ነው። እንደምታዩት ይሄን የመሰለ ቆንጆ ሹራብ አለው። በጣም አሪፍ ነው። ይሄ ትንሽ አላ ያን ያህል ኒውትራል ማለት አንችልም፣ እችኛው ከለር ስላለችበት ግን በጣም ቆንጆ ይሄንን ወቅት የሚወክል ነገር ነው። ይሄኛውንም ሳይዝ ስሞል ያነሳሁትኝ እንደነገርኳችሁ። ሱሪው ደግሞ ይሄንን መስሎ ነው የሚመጣው፣ ግን ይሄ ሱሪ ባለፈው ታለክቸው ነበረ። በጣም ረጅም ነው። የሁለት ሰው እግር ማስገባት ይችላል ማለት እንደዚህ የሁለት ሰው እግር ቀጣጥላችሁ ማለት ነው። በጣም ረጅም ነው። ለምን እንደዚህ እንዳስረዘሙት አላውቅም። ተመልሼ ሄጄ ሞዴሏ እንዴት እንዳረገችው አያለው። ግን እኔ ሀሳቤ ምንድን ነው መቆረጥ ምናምን ስለማይቻል እንደዚህ አጥፊው እንደ ካልሲ ነገር እንደዚህ አጥፊው ለማድረግ ነው። ምክንያቱም አለበለዚያ ሌላ አማራጭ የለውም። ግን ማቴሪያሉ የተሰራበት የመጨረሻ ለስላሳ ነው እና በጣም በጣም ወድጄ በዚህ ወቅት የማደርገው እቃ ነው የሚሆነው። ቀጥሎ ያነሳኋትኝ ደግሞ በጣም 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 የወደድኳት ጃኬት ናት። እችንን የመሰለች ነጭ ጃኬት አንስቻለሁ። እንደምታዩት ከለሯ የእውነት ነጭ ነው። ስለዚህ መንካት ራሱ ያስፈራል፣ ምንም ሜካፕ ምናምን እንዳላረግባት። ግን
እንዴት እንደምታምር እንዴት እንደምትሞቅ እና እንደምትለሰልስ ለነግራችሁ አልችልም። እቺ ማለት ሳይዝ ስሞል ለነሶቲ ምክንያቱም መጣ ፊት እንድታረግ ነው የፈለኩት። እንደ ኦቨር ሳይዝ እንድትሆን አልፈለኩም ነበር። እንደምታዩት እቺን መሰለች ቆንጆ ሳይዙ አሪፍ ነው። የረዝመቱ አሪፍ ነው። ምርጥ ኪሳላት በቃ ልክ በብርድ ጊዜ እቅፍ የምታረጋችሁ ጃኬት ልክ እንደዛ አይነት ጃኬት ናትና በጣም በጣም ወድጃታለሁ። ይሄ ማቴሪያሉ ለስላሴውን ተመልከቱ እናታችሁ። ምርጥ ኳሊቲ የሆነ ጃኬት ለዚህ ክረምት ምትፈልጉ ከሆነ ይሄንን ታነሱ። የእውነት መክራችኋለሁ፣ በጣም አሪፍ ነው። ስለ ጃኬት ያወራን ዛሬ አንደኛ ካነሷቸው ነገሮች ምርጥ ብዬ ማስበው ይሄ ጃኬት ነው። ይሄ ጃኬት በጣም በጣም ማለት በየክረምቱ ሁላችንም እንወደውና የሚያስፈልገን ጃኬት ነው ብዬ አስባለሁ። ይሄ ቢያንስ ስታይሉ በነገራችን ላይ $50 በታች ነው። $50 በታች እንደዚህ አይነት ኳሊቲ ጃኬት ሌዘርነቱን ተመልከቱ። እጥም የትም አታገኙ። ውስጥንም ከፍቼ ላሳያችሁ ምን እንደሚመስል ምክንያቱም ስታዩ ነው የምታምኑት። ታያችኋል፣ የታችኋል ኳሊቲው ተመልከቱ። $50 በታች ይሄንን ማግኘት መቻል ራሱ ፋሽን ኦቫን ሄደን ማመስገን አለብን ሁላችንም ተያይዘን። ብዙዎቻችሁ እንደምትጠቀሙትና እንደምትወዱት እርግጠኛ ነኝ። ቀጥሎ ማሳያችሁን ጃኬት ከማሳየቴ በፊት እችንን ቀሚስ ላሳያችሁ ብዬ አሰብኩኝ። እቺ ቀሚስ ነጭ ዝም ብላ ቀሚስ ናት እንደምታዩት፣ ማለት ሪብድ ናት። ማቴሪያልነቷ ግን እዛ ውስጥ ታጉን ራሱ ከውስጥ ማየት ትችላላችሁ። ስለዚህ ትንሽዬ ሲስሩ አይደለም ወይ ብዬ አስባለሁ። የውስጥ ነገራችሁ ሊያሳይ ይችላል። ገና ለክቾን ያላየሁም፣ ግን ነጭ ቀሚስ እንደዘነት የለኝም ብዬ አሰብኩኝና ማታት ያስፈልገኛል። በተለይ አሁን ወደምንሄድበት ወቅት ስንሄድ ለመደራረብ ያሳየኋችሁን ጃኬቶች ለማድረግ ምታመች ነጭ ቀሚስ ብትሆን በሚል ተስፋ ነው ያነሳኋትኝ። እና ቀጥሎ ማሳያችሁን ጃኬት ደግሞ በዚች ለማድረግ ፐርፌክት ነው። እሱም ጃኬት ደግሞ ይሄን የመሰለ ረዥም ኮት ነው። ይሄንን አሁን እንደዚህ ጆ ስታዩት ምንም አይነት ጀስቲስ አይሰራውም። ስለዚህ አርጌው ስታዩት የበለጠ ይገባችኋል። ትሬንች ኮት ነው። በጣም ይው ተመልከቱ፣ ማቴሪያሉ ለስላሴው። እኔ ደግሞ የወርቅ ዲቴይሊንጉን እንዴት እንደወደድኩት ልነግራችሁ አልችልም። ገርማለሁ። እንደዚህ አይነት ማለት ትረንች ኮቶች ብዙ አሉኝም ብዙ አይቻቃለሁ፣ ግን በእንደዚህ አይነት ማቴሪያል የተሰራ አይቻላቅማል። እንደ ሌዘር አይነት ፊል ነው ያለው። ይሄኛው ከለሩ ካሜል ነው። እኔ ሳይዝ ስሞል ያነሳሁትኝ። በቃ ይሄን ስታርጉ ከላይ እስከታች ክላስ ያላት ሴት ነው የምትመስሉት። እና በጣም በጣም እንደሚያምር እና ብዙዎቻችሁ እንደምትወዱት እርግጠኛ ነኝ። ይሄንን ከብዙ ነገሮች ላይ ደርባችሁ ለማድረግ አላ አመች የሆነ ትረንች ኮት አይደለም ብዬ አስባለሁ። በድጋሚ ለየት ያለ ነገር የምትፈልጉ ከሆነ የትኛውም ሱቅ ስትሄዱ ማታገኙት ነገር ይሄ ነው ብዬ አስባለሁ። እና በጣም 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 የሚያምር ሞገስ ያለው ትረንች ኮት ነው። ከጃኬቶች የመጨረሻና ቀጣይ ማሳያችሁ ይሄን ጃኬት ነው። ይሄ አይ ነው ምንም አይነት ኒውትራል አይደለም፣ ግን ሳየው ላልፈው አልቻልኩም። ለዛ ነው በዚሁም አካትቼ የመጣሁትኝ። ይሄን የመሰለ ሌላ ጃኬት ነው። ይሄን ስታረጉት ነው የሚያምረው። በድጋሚ እንዲህ ስትይዙት ያን ያህል ውበቱ ላይታያችሁ ይችላል። ይሄኛውንም ሳይዝ ስሞል ያነሳሁትኝ። ይሄ ደግሞ የትዊድ ጃኬት ነው። እንደምታዩት በትዊድ ማቴሪያል እና ዲዛይን የተሰራው ይሄ የመጨረሻ ያምራል እና ለየት ያለ ነው። እንደምታዩት ከለር አለው መሰለኝ የተለያየ፣ እኔ ግን ይሄንን ከለር ነው መርጫ ያነሳሁትኝ። የእናትና ሴታችን ንገሩኝ እስቲ። ቀጥሎ ደግሞ ወደ ሹራብ ነገሮች ስንሄድ ከማሳጃ ላይ እየወደቀች ነው። ስለዚህ እንደዚህ ሊያዛት እችንን የመሰለች ካርዲጋን ናት። እችም ምርጥ የሆነች ለስላሳ ካርዲጋን ናት። እንደዚህ እጄ ላሳያችሁ ልስላሴዋን። እንዲህ እዚህ ካሜራ ውስጥ መታችሁ ብትነኩት እንዴት ደስ ባለኝ። ነጭነትና ሲምፕልነቷንም ወድጃታለሁ። አሁን ቀሚሶች ላይ ሆነ በሱሪ የሆነ ለማድረግ በጣም አመች የሆነ ካርዲጋን ልስላሴው ነው ለእኔ በጣም ያምራል። ቀጥሎ ከሹራብ ማሳያችሁ ደግሞ ይሄ ሶስት ፒስ ነው። እንደነገርኳችሁ የፋሽን ኖቫ ሴቶች አንደኛ ናቸው። ስለዚህ እኔ በተቻለ መጠን አንድ ሁለት ሁል ጊዜ አነሳለሁ። ይሄኛው የላውንጅ ሴት ነው። ስለዚህ የቤት ውስጥ የምታረጉት የልብስ አይነት ነው። መጀመሪያ ቁንጣውን ላሳያችሁ። ይሄን የመሰለ እብድ ቡኒ ቁንጣ አለው። ተመልከቱ እንዴት እንደሚያምር ልስላሴው። በድጋሚ የመጨረሻ የውሻ ቆዳ ነው የሚመስለው። ገባሽ አባባል? በጣም ለስላሳ ነው፣ ደስ ይላል። ይሄ ቁንጣው ነበረ። ቁንጣው በአጭርም አለው በረጅምም አለው። እኔ መካከለኛ ረዘም ያለው ነው የመረጥኩትኝ። እናንተ የምትፈልጉትን ያው ሳይዝ መምረጥ ትችላላችሁ። ቀጥሎ ደግሞ እችንን የመሰለች
ክሮፕ ዮነች የላይ አለችው ቺን በጣም በጣም ታምራለሽ በያስተባለው ከዛ ደግሞ የመጨረሻና ዋናው ኮዚ የሆነ ፊል ስትፈልጉ ለቤታችሁ ውስጥ ሆናችሁ አና ሶፋ ላይ ጥቅለል ብላችሁ ፊልም ለማየት ስትሉ ምናምን ለሚመጣ ወቅት አሪፍ የሆነ ካርዲጋን ነው ይሄን የመሰለ ካርዲጋን አብሮታለው ይሄ እንግዲህ ታጥቦ እንዴት ይሆናል የሚለው እርግጠኛ አይደለሁም ግን በጣም በጣም ጥሩ ሪቪውዎች አይቻለሁ ብዙም ደሞ አይነት አለው ስለዚህ ቆንጆ እንደሚሆን እርግጠኛ ነኝ ካሽራቦሽ ቀጣነሳውቲን በድጋሚ ይሄኛው ኒውትራል አይደለም ግን ማለፍ ስላልቻልኩኝ ነው ምክንያቱም እነዚህ ነገሮች ሶልድ አውት ሊሆኑ ስለሚችሉ በተቻለ መጠን ወዲያው ነው ማነሳቸው ይሄንን ሹራብ ነው ይሄ ሹራብ ደሞ ልክ እንደሚያመር ተመልከቱ አላ እኔ እንጃ ብዙ ሰው ላወደው ይችላል ግን እኔ እንደሚያመር እርግጠኛ ነኝ ለዛ ነው ያነሳውቲን ከብዙ ነገሮች ላይ ነው ከጥቁር ሱሪ ጋር ከጥቁር ሌዘር ገሌዘር ሱሪ ጋር ለማድረግ የምጭሻ የሚያምር የላይ ሆነም ወይ እና ደግሞ ያን ያህል ከባድ ሙቀት ያለው ስላልሆነ ብርድ ማስመታችሁ ግን ያን ያህል አያልባችሁም ወቋችሁ ስለዚህ ለአሁን ወቅት በጣም ቆንጆና ተስማሚ ሆነ ሹራብ ነው ከሹራቦች የምጭሻ ዛሬ ያነሳሁት ይሄንን የሹራብ ቀሚስ ነው ይሄ ሹራብ ቀሚስ ሲደረግ ነው ሚገባችሁ እንዴት እንደሚያምር ይሄንን የመሰለ ራስን የቻለ ቀበቶ አብሮት ይመጣል በጣም ታምራለች የተጣበቀ ስላልሆነ ቢኖ ለሌላ ነገር ማድረግ ትችላላችሁ እናንተ ግን እችንን የመሰለች የሹራብ ምርጥ ቀሚስ ናት ዲዛይኗንም ከኋላ ላሳያችሁ ከወደ ላይ ደግሞ አርጌ ታሳያችሁ ይሄንን የመሰለ ስታይል ናት በጣም የምታምር አላት ጥቁርና ነጭ ስለሆነች የምሻ ክላሲ የምታስመስላችሁ ቀሚስ ናት ብያስባለሁ እና ደግሞ የሹራብ ቀሚሶች አስፈላጊ ናቸው ሁሉ ጊዜ አስፈላጊ ናቸው። ዛሬ መጨረሻ ማሳያችሁ እቃ ወለት ነው ነገር ነው የቤስቱን እስከ መጨረሻ ተውት ይባላል። ይሄ የመጨረሻ ቤስት ነገር ነው በያስባለሁ። የሌዘር ሱሪ ነው ከፋሽኖቫ ሁሌ የፎሌዘር ሱሪ እንደማነሳ ታቃላችሁ። ባለፈው ታሳያችሁን ክሪም የፎሌዘር ሱሪ ሄዳችሁ ካላነሳችሁ ሄዳችሁ አንሱ ምክንያቱም እንዴት እንደሚያምር እንዴት ከብዙ ነገር ጋር እንደሚሄድ ልነግራችሁ አልችልም አርጌዋለሁ ወድጆ ለሞት ነው በጣም እንደ ጆገር ፓንት የሆነ ስታይል ነው ለይተለ ነገር የምትፈልጉ ሰዎች ይሄንንም ተወዱታላችሁ ከታች እንደምታዩት እዚህ ጋራ ይሄን የመሰለ ሱሪ ያለው እና ከእግሩ ስር ደግሞ ይሄ ነው እንደዚህ መለጠጥ የሚችል ማጣበቂያ ነው ያለው ስለዚህ ልክ እንደ ጆገር ሴት እንደ ጆገር ነው መተውራችሁ ላይ ሶነታቹ ላይ ፊት የሚያረጋውና ያሉኝ የሌዘር ሱሪዎች በሙሉ ስኪኒ ናቸውና እንደዚህ አይነት የሚነቁም ሳጥን ውስጥ ቢኖር አይከፋም በጣምም ደግሞ ያምራል ብዬ አስቤ ይሄንን ማንስቻለሁ እንግዲህ ዛሬ ከፋሽኖቫ ያነሳዋቸው ነገሮች እነዚህን ይመስላሉ እናንተ የወደዳችሁት ነቃ ታች ኮሜንት ላይ ንገሩኝ እና ደግሞ ቪዲዮውን ከወደዳችሁት ላይክ መስጠት እንዳትረሱ ሁሉ ነገር እንደነገርኳችሁ ታች ዘርዘር ያስቀምጥላችኋለሁ ስለዚህ አይታችሁ የወደዳችሁት መስፈልጉት ነገር ካለ ታች ዲስክሪፕሽን ቦክስ ስር እና ኮሜንት ላይን ቼክ ማድረግ እንዳትረሱ ለቻናሌ አዲስ ከሆናችሁ ያው ሰብስክራይብ አድርጉ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ቻው ለዛሬ ዲቦራ ነኝ